ሰላም ሰላም ጤና ይስጥልኝ ውድ አድማጭ ተመልካቾቻችን እንደምን አላችሁ እንደምን ስቆያችሁኝ ኢሳቱን እየተሰሙ ሰበር መረጃዎችን እየላችሁ ቀርብ ያለው ስከፍጻሜ ድረስ አብራችሁ ይቆዩ። ራያ ግንባር ጎብየና አካባቢው ከነጋት ጀምሮ ውጊያ እንዳለ ታውቋል። በወርቀየበ በኩል የሚደረጉት ሙከራ ግን አሁንም እንዳልቆመ ተሰምቷል። ጥምር ጦሩ በአስተማማኝ ሁኔታ በበቂ የመከላከያና የማጥቃት እርምጃዎች እየወሰደ እንደሚገኝ ከመረጃ ምንጭ ለመረዳት ይችላል። ወልዲያና አካባቢው ማበረሰው ዛሬም ለጥምር ጦሩ እገዛውን አጠናክሮ ቀጥሏል። ሌሎች አስተዳደሮችም ፈጣኑ ጣላት ደጅህ እስኪደርስ መጠበቅ አይገባም። ሌሎቹ ጥሩ አዳዲስ ጉዳዮች አሉ እንመለስበታለን። የባጡን አወርድ ብላ የበብቷን ጣለች እንደሚባለው ህዋት በለኮሰው ጦርነት ካበርገሌ ተባሯል። አይም ሌላኛው ሰበር መረጃ ነው። ትናንት ለዛሬ አጥቢያ ሰላምን ፈልጎ በተቀመጠ የሀገር ጠባቂ ሰራዊት ላይ ከህዋት ወራሪ ታክስ ተከፈተበት። ቦክቱ ራሱን መከላከል ስለነበረበት ያጻፋ ምላሽ ሰጠ። ታንኳሹ ወራሪ ኃይል ለጥምር ጦሩ ያለውን የወረደ አመለካከት በተግባር ያሳየበት ሂደት ነበር ብለውኛል። የመረጃ ምንጮቼ ከስፍራው በደረሰኝ መረጃ መሰረት ራሱ በጫረው እሳት ሲገረፍ ውሏል። ከአንድ አመት በላይ ሲፈነጭበት የነበረው ያበርገሌ ወረዳ 80% በጥምር ጦሩ ተነጥቋል። ራስን ከጥቃት ለመከላከል የተተኮሰው ጥይት ዜጎችን ነጻ አውጥቷል። የሄደቱ መጨረሻ የት ይሆን አብረን የምናየው ይሆን። የኢፌድሪ መንግስት ህዋት በዋግ በወልቃይት አቅጣጫና በሱዳን ድንበር አማራ ክልል አካባቢ ወረራ ከፍቷል ሲልም አሳውቋል። ከደቂቃዎች በፊት መግለጫ ያወጣው የኢፌድሪ መንግስት ህዋት በመስራቅ አማራ በኩል በቆቦና አካባቢ የከፈተውን ወራሪ በጀግናው የመከላከያ ሰራዊት በደጀኑ ህዝብ ጠንካራ የመከላከል ብቃት የተነሳ ባሰበው ልክ አልሄደም ተብሏል። በዚህ ምክንያት ወራሪውን ወደ ሌሎች አካባቢዎች እያስፋፋ ነው ብሏል። ህዋት በዋግ በወልቃይት አቅጣጫና በሱዳን ድንበር አካባቢ ወራራ መክፈቱን የገለጸው የኢፌድሪ መንግስት ወራሪውን የሀገር መከላከያ ሰራዊት በተሟላ ዝግጅትና በጽኑ ቁመና እየተከላከለ ይገኛል ብሏል። ዛሬም ድረስ ለሰላም አማራጭ የተዘረጉ እጆችን አላጥፍም ያለው የኢፌድሪ መንግስት ይህን ሰላም የተዘረጋው እጅ በህዋት እብርታዊ ወራሪ ምክንያት እንዳይታጠፍ ዓለም አቀፍ ማህበረሰብ የሚቻለውን ያደርግ ሲልም አሳስቧል። ወገን የሆነው የትግራይ ህዝብ ይህንን የእብሪት ወረራ በማውገዝ ህዋት ከሚያስከትልበት መከራ ራሱን ነጻ ያውጣ ሲልም ጥሪ አቅርቧል። የፌዴራል መንግስት መግለጫውን እንደዚህ አያይዞታል ማለት ነው። በሌላ መረጃ ደግሞ በዋግ ሹሞች ምድር ሰቆጣ በጀግናው የሀገር መከላከያ ሰራዊት የሚመራው ጥምር ጦር የወራሪ ኃይል ለሊት 11 ሰዓት በመሽጉ መጥቶ ትንኮሳ ፈጽሞበታል። ራሱ ተንኩሶ መቱኝ አለ እንዴ ሰላምን ፈልገው ወደ ተቀመጡበት ተኩሶ ከመጣማ ብለው በሚገባ ሲያነጋግሩት ፈረስረሱ እየወጣ እንዳለ በሰፈራው የሚገኙ የመረጃ ምንጮች ጠቁመውኛል። ራያ ወልቃይት ሰቆጣ ሶስቱንም ግንባር ራሱ የህዋት ወራሪ አስጀምሯል። በመጨረሻውም ቦሌ ወይስ መቀሌ የሚለውን አብረን የምናይ ይሆናል። ተነሱ ደግፉ፣ ተነሱ ተነሱ እንላለን ማለት ነው። ለሰዓቱ የነበሩኝ ዜናዎች እነዚህን ይመስላሉ። በቀጣይ በአዲስ መረጃ እስክንገናኝ ድረስ ሰላማችሁ ብዝት ይበልልኝ። ለቻናሉ አዲስ የሆናችሁ ሰዎች ካላችሁ ቻናሉን ሰብስክራይብ አድርጋችሁ የዶል ምልክቱን ብትጫኑ እንደዚህ አይነት ፈጣን ታማኝ መረጃዎችን በየሰዓቱ የምታገኙ መሆኑን ለጠቆማችሁ ወዳለው ማለት ነው።